አሁን ለዚህ ሃውስ ፕሮጀክት ታስኮችን እንፈጥራለን። ያሁኑ ስቴፕ ታስኮችን መፍጠር ነው። ያው ሃውስ ፕሮጀክት ሲሰራ አንድ ቤት ስንሰራ መጀመሪያ እናስበው አለ የተለያዩ ፌዞች ይኖሩታል። ዲዛይን ፌዝ፣ ፕሪ ኮንስትራክሽን ፌዝ፣ ከዛ ኮንትራክተር እንቀጥራለን፣ ከዛ ኮንስትራክሽኑን ደግሞ ይጀምራል እና እነዚህ ሜጀር ዲቪዥኖች ናቸው። ስለዚህ እነዚህ ሜጀር ዲቪዥኖች ቅድም ያልነው እናውራ እንጻፍ። ዲዛይን ፌዝ አንድ ታስክ ነው። አንድ ታስክ ክሬት አደረግን። አውቶማቲካሊ እዚህ እንደምናየው ዲፎልት የሆኑ ቫልዩዎችን ይሰጣል። አንድ ዴይ አለ፣ ቀኑን ራሱ ሞላው፣ ስታርት ፊኒሽን እና ስታርት ዴቱን እና ፊኒሽ ዴቱን። ስታርት ዴት ባይ ዲፎልት እዚህ ጋር የምናየው ስታርት ዴት ባይ ዲፎልት የሲስተም ዴታችን ነው። ሲስተም ዴታችንን የቱ ጋር ማየት እንችላለን? እዚህ ጋር ዌድነስዴይ ጁላይ 4 2007 እዚህ ጋር የምናያት ዴት ባይ ዲፎልት ስታርት ዴታችን ላይ ትመጣለች። ይሄንን ማስተካከል ይቻላል፣ ግን አሁን እየፈጠረን ያለነው ታስኮችን ነው። ስለዚህ ባይ ዲፎልት የተፈጠሩትን ትተን እኛ ታስኮችን ብቻ በመፍጠር እንሄድ። ቅድም እንዳልኩት እንግዲህ ምንድነው ዲዛይን ፌዝ አለ፣ ፕሪ ኮንስትራክሽን ፌዝ አለ፣ ከዛ ቴንደሪንግ ፌዝ፣ ቴንደሪንግ ኤንድ ኮንትራክት አዋርድ ፌዝ አለ። ሃይፖቴቲካሊ ሆነ እኛው የምንፈጥረው ነገር ነው። ከዛ ኮንስትራክሽን ፌዝ ኦር ኮንስትራክሽን ፔሪድ የሚሉ ዋና ዋና ታስኮችን ፈጠርን። አሁን ዲዛይን ፌዝ ውስጥ ብዙ አይነት ሰብ ታስኮች አሉት። ፕሪ ኮንስትራክሽን ውስጥ ብዙ ሰብ ታስኮች ሊኖሩ ይችላሉ። ቴንደሪንግ ውስጥ ታስኮች ሊኖሩ ይችላሉ፣ ሰብ ታስኮች። ኮንስትራክሽን ፔሪድ ውስጥ ሰብ ታስኮች ሊኖሩ ይችላሉ። ስለ ዲዩሬሽን እና ስለ ስታርት ፊኒሽ ዴት በኋላ እናወራለን። እዚህ ጋር እንደምናየው እንደገና በባር ዲያግራሙም ላይ ደግሞ ባይ ዲፎልት የፈጠራቸው በዚህ ዲዩሬሽን በእነዚህ ዲዩሬሽኖች የተፈጠሩ እዚህ ጋር ባሮች አሉ። አገን ባይ ዲፎልት የተፈጠሩ ናቸው። እነዚህም በሙሉ በኋላ አፕዴት ማኔጅ እናደርጋለን። አሁን ስቲል ስለ ታስኮቹ እናወራ። ዲዛይን ፌዝ ውስጥ ስር ያሉ ታስኮችን እስቲ ሃይፖቴቲካሊ እናስባቸውና እንጻፋቸው። እዚህ ጋር መተን ኒው ታስክ ብንል አዲስ ፌዝ አዲስ ይፈጥራል። አገን ሰብ ታስኮቹን እንጽፋለን። ለምሳሌ አርኪቴክቸራል እንበል። አሁንም ድጋሚ እዚህ ስር ኒው ታስክ፣ ከዛ ሜካኒካል ኤንድ ኤሌክትሪካል፣ ይሄ አንድ እንደገና ሌላ ሰብ ታስክ ነው። እንዲህ ያለ ግን መፍጠር እንችላለን። አለበለዚያም ደግሞ አሁን እዚህ ጋር ምንም የምናየው ሜጀር ታስክ ሰብ ታስክ የሚል የተለየ ነገር የምናየው ነገር የለንም። ዝም ብሎ ራንደምሊ ባንድ ወጥ የተጻፈ ነገር ነው። አሰራራቸውን በኋላ እንመጣበታለን። እሱንም እናስተካክልበት ሜተድ አለ። አሁን ቅድም አዳዲስ ታስኮችን እንደዚህ እዚህ ጋር ኒው ታስክ ራይት ክሊክ አድርገን ኒው ታስክ በማለት መፍጠር እንችላለን። ኦር እነዚህን ቀጥታ ይሄን ነገር ተተነው ይሄ ኒው ታስክ የሚለውን መፍጠር ተተን ይሄን እናጥፋውና መጀመሪያ በዲዛይን ፌዝ ስር ያለው ዝም ብለው በመደዳ እንጻፋቸው ሰብ ታስኮቹ።
አርክቴክቸራል እና ሜካኒካል ጽፈናል ስትራክቸራል ይኖራል ሳኒተሪ ይኖራል እንበል እነዚህ በዲዛይን ፌዝ ስር ያሉ ናቸው ከዛ የፕሮጀክት ማኔጅመንት ስራ ደግሞ ይኖራል ከዛ ቅድም ከተደረኳቸውን ታስኮች ልጨምርበት እነዚህ ታስክ አፈጣጠሮች ናቸው ታስኮችን ፈጠረን ማለት ነው አሁን ቅድም እንዳወራ ነው በዲዛይን ፌዝ ስር ያሉ እነዚህ ሰብ ታስኮች ናቸው ማድረግ የተፈለግናቸው ስለዚህ እንዴት ነው ሰብ ታስኩን በሰብ ታስክ ፎርማት እንዲቀመጥልን የምናደርገው እነዚህን ሰሌክት እናርጋቸው ከ2 እስከ 5 ያሉትን ሰሌክት እናርጋቸው ከዛ ሰብ ታስክ እንዲሆንልን ነው የምንፈልገው እዚህ ጋር መተን ኢንደንት የምትላለች ክሊክ ስናደርግ አውቶማቲካሊ እነዚህ ሰብ ታስክ ይሆናሉ ይሄ ሜጀር ታስክ ይሆናል ማለት ነው በእነዚህ አራቱ ሰብ ታስኮች በዚህ ስር ኢንደንት ሆኑ አውቶማቲካሊ እንደገና ባር ሼፕም ተለወጠ በፕሮጀክት ማኔጅመንት ስር ደግሞ ሌሎች ታስኮችን እንጨምርና እንደገና አሁንም ሌሎች ሰብ ታስኮችን እንፍጠርለት ከዛ በኋላ ኢንደንት ያደረግን የሰብ ታስኩንና ታስኩን እየለያየን እንሄዳለን በፕሮጀክት ማኔጅመንት ስር ዲዛይን ማኔጅመንት ፕላኒንግ ይኖራል እንበል እንደገና ሌላ ታስክ ኦር እንደቀደም እነዚህን ካት እናርጋቸው ነው መጀመሪያ በፕሮጀክት ማኔጅመንት ሜጀር ታስክስ ዙሪያ ያሉትን ሰብ ታስኮች ሬጉላር ኮኦርዲኔሽን ይኖራል ሚቲንግስ ይኖሩ ይችላሉ መንዝሊ ኮኦርዲኔሽን ሚቲንግስ ወዘተርፈ እነዚህ በቁናል ለጊዜው ለፕሮጀክት ማኔጅመንት ስር መልሰን እነዛን ፔስት እናርጋቸው በፕሪ ኮንስትራክሽን ስር ደግሞ እንደገና ሌሎች ሰብ ታስኮችን እንፍጠር እንበል ቴንደር ዶክመንቴሽን ሊኖር ይችላል ይሄ እንግዲህ ቅድም ካየናት ከመጀመሪያ ምሳሌ ትንሽ ሻል ያለ ሞር ዲቴይልድ የሆነች የፕላኒንግ ወይም ፕሮጀክት ነው እየሰራን ያለነው ከዛ ቴንደር አክሽን ይኖረናል ከዛ ይሄንን እናምጣና ኮንትራክት አዋርድንም በዚህ ስር እናደርጋለን ኮንትራክት አዋርድ በፕሪ ኮንስትራክሽን ፌዝ ስር እናደርጋለን እንደውም ሰብ ታስክ እናርገው እንበል ቀጥሎ ኮንስትራክሽን ፔሪድ አለ እዚህ ጋር ይዘነው ራሱ ከትሳ እናደርገው እዚህ ጋር በመያዝ ራሱ ወደ ላይ ማምጣት ይቻላል ከዛ በኮንስትራክሽን ፔሪድ ስር ደግሞ ሞቢላይዜሽን ሊኖር ይችላል ከዛ ሳይት ክሊሪንግ ሊኖር ይችላል ወደ ተርፈ ያለ ለምሳሌ እናሳጥረውና ኮንስትራክሽን ፕሮሰሱ ራሱ እንግዲህ ይሄ ራሱ በጣም ብዙ ዲቴል አለው ይሄ ራሱ አንድ ፌዝ ነው በዚህ ኮንስትራክሽን ፔሪድ አሁን በተመሳሳይ ቅድም ባደረግነው መልኩ በተመሳሳይ መልኩ በፕሮጀክት ማኔጅመንት ስር እነዚህ ታስኮች ሰብ ታስክ እንዲሆኑ ስለምንፈልግ ከ7 ጀምሮ እስከ 9 ያሉትን ሰሌክት እናደርግና
ሌፍት ክሊክ በማድረግ ማለት ነው ሰሌክት እናደርግና ምን እናደርጋለን አክቲቬት እስኪሆኑ ነው የጠበቁት ሰሌክት አደረኳቸው ከዛ እዚህ ጋር መጥቼ